ሰላም ሰላም ለእናንተ ይሁን፣ የተወደዳችሁና የተከበራችሁ ኢትዮ ወንድሞች በያላችሁበት እንደምን አላችሁ? እግዚአብሔር አምላካችን የተመሰገነና የተባረከ ወንድማችሁ ወንዴ ነኝ። ይህ ወንዴ ኦፊሻል ዩቱብ ቻናላችን ነው። በዚህ ዩቱብ ቻናል አስተማሪና ጠቃሚ መረጃዎችን ታገኛላችሁ። እግዚአብሔር መልካም ጊዜ ሰጥቶናል። ለዚህ ዩቱብ ቻናል እንግዳ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አብራችሁ የቆያችሁ ላይክ፣ ኮሜንት፣ ሼር ከእናንተ ይጠበቃል። እግዚአብሔር አምላካችን በሚያስተምረን ጊዜ የእግዚአብሔርን ሀሳብና የእግዚአብሔርን አጀንዳ መካፈል እጅግ በጣም ጠቃሚ ነው። ዛሬ በመሰጠት የመስጠት አገልግሎት የድህነትና የበረከት ምንጭ የሚሆኑ ነገሮች በሚል ርዕሰ ጉዳይ ይቀርብ የነበረውን ትምህርት 10ኛ ቀን ትምህርት ላይ እንገኛለን። የዛሬን ሀሳባችን ከመመልከታችን አስቀድመን 9ኛ ቀን ትምህርት ላይ ያነሳናቸው አሳት ከፋዮች የሚፈጽሙ 7 የሀብት ፈጠራ ህጎች የሚለውን ለማስታወስ ያህል እንሞክራለን። እንግዲህ ሀብት ፈጠራ ህጎች ስንል ምን ማለት ነው? አሳት ከፋዮች ይፈጽማሉ እነዚህን። የትህትና ህግ፣ ትህትና የሀብት ፈጠራ ህግ ነው። ሁለተኛ ደረጃ ላይ የመዝራትና የማጨድ ህግ። ሰው ያዘራውን አያጭድም። የመዝራትና የማጨድ ህግ የሀብት ፈጠራ ህግ ነው። የቅድሚያ አሰጣጥ ህግ፣ ቅድሚያ የሚሰጥ ሰው ቅድሚያ ነው ሀብቱን የሚፈጥረው። የመምሰል ህግ፣ የቀደሙ አባቶችን መስሎ እንዲሁም ለበረከት እንደተዳረጉ እንደነሱ ሆኖ የመኖርና የማገልገል ሂደት የሀብት ፈጠራ ህግ ነው። የወቅቶች ህግ፣ በጊዜ ሰጥቶ በጊዜ መቀበል። የፈቃደኝነት ህግ፣ ለእግዚአብሔር እንደሚገባ በፈቃደኝነት በመስጠት ሰው ሀብትን መፍጠር እንደምትችልና እንዲሁም የታዛዥነት ህግን እንደሚፈጽሙ፣ እነዚህ ሁሉ የሀብት ፈጠራ ህጎች እንደሆኑ ነው ያየ ነው። በዛሬው ቆይታችን የምንመለከተው ቁልፍ ሀሳብ አሳት ከፋዮች የሚፈጽማቸው 8 ነገሮች አሉ። ከነዚያ መካከል አንዱና የመጀመሪያ የሚሆነው እግዚአብሔርን ያከብራሉ። አሳት የሚከፍሉ ሰዎች እግዚአብሔርን ያከብራሉ። እግዚአብሔር የሚከብርበትን አገልግሎት አውቆ እግዚአብሔር ለእግዚአብሔር እንደሚገባ እግዚአብሔር ያዘውን ትእዛዝ በመፈጸም እግዚአብሔርን በማክበር ህያውና ቅዱስ የሆነውን ህያው መስዋዕትነታቸውን በማቅረባቸው ምሳሌያዊ የሆነውን አሰጣጥ ዘዴ በዚህ አሳትን በመስጠት እግዚአብሔርን በማክበር ራሳቸውን ያሳያሉ። መጽሐፈ ምሳሌ ምዕራፍ 3 ቁጥር 9 ላይ እግዚአብሔርን ከሀብቴ አክብር ከፍሬም ሁሉ በኩራት፣ ጎተራይም እህልን ይሞላል፣ መጥመቂያይም በወይን ጠጅ ሞልታ ትረፈርፋለች ይላል። ስለዚህ ምንድን ነው? በሀብታችን እግዚአብሔርን እናከብራለን ስንሰጥ ማለት ነው። የሚሰሰው በሀብቱ ባለው ከከብቶቹ ካለው ነገር በሚሰጥበት ጊዜ ጎተራው በምን ይሞላል? በእህል ይትረፈረፋል። ረሃብ የለውም፣ ጉለት የለውም። ሁለተኛ ደረጃ ላይ እግዚአብሔርን ያስታውሳል። እግዚአብሔር ነው የሰጠኝ ብሎ ለእግዚአብሔር የሚገባውን በማድረግ እግዚአብሔርን ያስታውሳል። እንግዲህ 8 ነጥቦችን ነው አንስተን ልናይ የምንገደረው ማለት ነው። እግዚአብሔርን ማስታወስ የሚችለው በመስጠት ነው አንድ ሰው። ዘዳግም ምዕራፍ 8 ቁጥር 11 ላይ ዛሬ እኔ አንተን የማዘውን ትእዛዙና ፍርዱን ስርዓቱን ባለመጠበቅ አምላክን እግዚአብሔርን እንዳትረሳ ተጠንቀቅላል። አምላክን እግዚአብሔርን አድርግ የምልን ባለማድረግ ትረሳለ። ይህን እንድታደርግ እግዚአብሔር አይፈልግም ይልና ከላምና ከበላይና ከጠገበ በኋላ መልካምን ቤት ሰርተ ከተቀመጠይበት በኋላ የላምና የበጊ መንጋ ከበዛልህ በኋላ ብርና ወርቄም ያለኝ ሙሉ ከበዛልህ በኋላ ልቤ እንዳይንጓደድ ከግብፅ ምድር ከባርነት ቤት ያወጣይን እባና ግንጡን እባብና ግንጥ ጥማትን ባለበት ውሃ በሌለበት በታላቅቱና በምታስፈራው ምድረ በዳ የመራይን ከጭንጫ ድንጋይም ውሃ ያወጣልህን በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትን ሊያዋርድህም አባቶች ያላወቁትን መና በምድረ በዳ ያበላይን አምላክን እግዚአብሔርን እንዳትረሳ ይላል። የሚገርመው ነገር በዚህ ቁጥር 16 ላይ በመጨረሻ ዘመን መልካም ያደርግልህ ዘንድ ልፈትን ሊያዋርድህም ይላል። እግዚአብሔርን መርሳት ውርደትን ያመጣል። ስለዚህ እግዚአብሔርን አስታውስ። በበላይ በጠበቅ በጠገቢ ጊዜ በጉልበት በእጄ ብርታት ይህንን አደረግኩ እንዳትል ይላል። ለምን? ሰው በልተው ጠግቦ እግዚአብሔር እንዳይረሳ እግዚአብሔር እንዲያስታውስ። ስለዚህ ቁጥር 17 በልብህም ይላል ጉልበቴ የእጄን ብርታት ይህን ሀብት አመጣልኝ እንዳትል፣ ነገር ግን ዛሬ እንደሆነች ለአባቶች የማለውን ቃል ክዳን ያጽና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥተዋልና አምላክን እግዚአብሔርን
አስብ ብላል። አምላክን እግዚአብሔርን አስብ። ማን ነው እሱ? ነው ሀብት የሰጠ ሀብት ያገኘው ከሱ ነው። ስለዚህ ልቤ እንዳይንጓደድላል። ስለዚህ ምንድን ነው መስጠት? እግዚአብሔርን ማሰብ ነው። የሰጠ እግዚአብሔር ነው ብሎ እግዚአብሔርን በማሰብ ነው ሰው እግዚአብሔርን በማስታወስ የሚያደርገው ነው። ሶስተኛ እግዚአብሔርን ያመልካል። የሚሰሰው እግዚአብሔርን ነው የሚያመልከው። ከምናደርገው ስምንት ነገሮች ሶስተኛ ላይ በመስጠት እግዚአብሔርን እናመልካለን። ዘዳግም ምዕራፍ 26 ቁጥር 10 ላይ አሁንም ነው አቤቱ አንተ የሰጠኝን የምድርቱን ፍሬ በኩራት አቀርባለሁ፣ አንተም በአምላክህ በእግዚአብሔር ፊት አኑሮ በአምላክህ በእግዚአብሔር ፊት ስገድላል። ምን እያለ ነው ያለው? አምልክ። መስዋዕትን እያቀረብክ እግዚአብሔርን ምን አድርግ? አምልክ። አንተ አምላክህን እግዚአብሔርን ለአምላክህ ለእግዚአብሔር ስገድ፣ ስጦታዬን ይዘህ መጥተህ ስገድ ይላል። አራተኛ ደረጃ ላይ ለቅዱሳን ነገሮች ያለውን አክብሮት ያሳያል። እሳት የሚሰሰው ለአገልግሎት በቤተ ክርስቲያን ውስጥ ለሚደረገው መንፈሳዊ አገልግሎቶች እነዚያ በሙሉ ቅዱሳን የሚባሉ ናቸው። ለእነዚያ ምን ያደርጋል? አክብሮት ያሳያል። አክብሮቱን ያሳያል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የሚሰሰው አክብሮቱን ነው የሚያሳየው። መጽሐፍ ቅዱስ እንዲህ ይላል ዘሌዋውያን ምዕራፍ 27 ቁጥር 32 ላይ ከበረሃም ሁሉ እሳት አንድ ከአስረኛው በታች ከሚያልፍ በግና ፍየል ሁሉ ከአስር አንድ ለእግዚአብሔር የተቀደሰ ይሆናል ይላል። አያችሁ፣ ለእግዚአብሔር ቅዱስ ነው። ከስንት? ከአስር አንድ። ስለዚህ ለቅዱሳን ነገሮች ያለውን ክብር ያሳያል፣ ወይም አክብሮት ያሳያል የሚሰሰው እና መስጠት እግዚአብሔር የቀደሰውን ነገር ለእግዚአብሔር ማድረግ እግዚአብሔርን ማክበርና ለቅዱሳን ነገሮች ለቤተ ክርስቲያን በቤተ ክርስቲያን ውስጥ ላሉ አገልግሎቶች ያለውን ክብር ነው የሚያሳየው። አምስተኛ ደረጃ ላይ እግዚአብሔርን ይታዘዛል። የሚሰሰው እግዚአብሔርን ይታዘዛል። አሳቱን በመስጠቱ ብቻ እግዚአብሔርን መታዘዙን ያሳያል። ዘዳግም ምዕራፍ 26 ቁጥር 14 ላይ እንዲህ የሚል የእግዚአብሔርን ቃል እናገኛለን። በአዘነ ጊዜ ከእርሱ አልበላው፣ ለርኩሰተም ከእርሱ አላወጣው፣ ከእርሱም አንዳች ለሞተ ሰው አልሰጠው። የአምላክን የእግዚአብሔርን ቃል ሰምቻለሁ፣ ያዘዘኝንም ሁሉ አድርጌአለሁ። ያ ማለት ምን ማለት ነው? አስራት ለሞት፣ ለሐዘን፣ ለጉለታችን ወይም የሆነ መስዋዕት ለማቅረብ ለችግራችን የምንጠቀመው አይደለም። እግዚአብሔር ያዘዘው ነው። ከአስር አንድ የእግዚአብሔር ስለሆነ ምን ይደረጋል? ለእግዚአብሔር ቤት አገልግሎት ይውላል። እግዚአብሔርን መታዘዛችንን ደግሞ የምናሳየው በዚህ ነው። ለአገልግሎታችን የምናውለው ለራሳችን ጥቅም የምንጠቀመው አይደለም። ስድስተኛ የሙሉ ጊዜ አገልግሎት ያደንቃል። አሳት የሚሰሰው የሙሉ ጊዜ አገልግሎት ቤተ ክርስቲያን ውስጥ የሚከናወነውን ስለ ወንጌል አገልግሎት ያለውን ነገር በሙሉ አድናቆቱን ያሳያል። ያ ማለት ኔሚያ እንግዲህ ስራውን በሚጀምርበት ጊዜ አድንቆ አገልጋዮችን መደገፍ ያሉ ቅዱሳን ያላቸውን በማካፈል እንደጀመሩ ማለት ነው። መጽሐፈ ነህምያ ምዕራፍ 13 ቁጥር 10 ላይ ለሌዋውያንም እድል ፈንታቸው እንዳልተሰጠ ለሌዋውያናችም እድል ፈንታቸው እንዳልተሰጠ የሚያገለግሉትም ሌዋውያንና መዝመራን እያንዳንዱ ወደ እርሻ እንደሄዱ ተመለከቱ ይላል። ማን ነው ይህንን የተመለከተው? ነህምያ ነው። አገልግሎትን ሙሉ ጊዜ አገልጋዮች የሚበሉትን የሚጠቀሙትን ከቤተ ክርስቲያን ሲያጡ ከመቅደስ ሲያጡ ወዴት ሄዱ? ወደ እርሻ እንደሄዱ ነው ነህምያ ያየው። ያ የእግዚአብሔር መቅደስ የፈረሰበት ጊዜ ላይ የነበረው ነገር። ስለዚህ ምንድን ነው በመስጠታችን የሙሉ ጊዜ አገልግሎት እናደንቃለን ማለት ነው። መስጠት ያስፈልጋል። አገልጋዮች ወደ ሌላ ስፍራ መሄድ የለባቸው። ሙሉ ጊዜያቸውን ሰጥተው የእግዚአብሔርን ቃል ሀሳብ ማገልገል ህዝቡን ማነጽ አለባቸው። ስለዚህ የሚሰሰው ምን ያደርጋል? የሙሉ ጊዜ አገልግሎት ያደንቃል። ሰባተኛ ደረጃ ላይ በዘላለም እንደሚታመን ያሳያል። እግዚአብሔር ዘላለማዊ አምላክ ነው። ዘላለማዊ የሆነ የእግዚአብሔር ድምፅ ምን ያህል ታማኝ ነው? ለቃሉ ለድምፁ ታማኝ መሆኑ ራሱ ለዘላለም መታዘዙን ነው፣ ለእግዚአብሔር መታዘዙን ነው የሚያሳየው። ዘላለማዊ የሆነውን ማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ የእግዚአብሔርን ቃል ስንመለከት እንዲህ የሚል ሀሳብ እናገኛለን። ብልና ዝገት ብልና ዝገት በማያጠፉት ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ብልና ሌቦች በሚያጠፉት በምድር ላይ ለእናንተ ሌባ ቆፍሮ በሚሰርቅበት አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ ይላል። ያ ማለት ዘላለም የሆነው በእግዚአብሔር ፊት ነው ያለው። ስንሰጥ
አሳርተን በመንሰጥበት ጊዜ ለእግዚአብሔር ለእግዚአብሔር ቤት ነው የእግዚአብሔር የሆነው ለርሱ ነው ምን መልሰው ነገር ግን በሰማይ ይከማችልናል በልና ዝገት በማይሰርቁት ቆፍሩ በማይበሉት ቦታ ላይ ምን ይሆናል የኛ ሀብት ይከማቻል ዘላለም የሆነ ቦታ ላይ ዘላለም ማንንም ደርሶ መንካት መዳሰስ በማይችልበት ቦታ ስፍራ ላይ ማለት ነው ስለዚህ እዚሁ ጎስቁለን ኢላይም እንዳን ጎስቆል ጎስቋላ ህይወት እንድንኖር አይፈልግም እግዚአብሔር የተወደዳችሁ ወንድሞቼ በዚህ ሐሳብ መጽናት አለብን ሌላው ስምንተኛና የመጨረሻ የሚሆነው ስለበረከቶች ያለውን ዕውቀት ያሳያል ስለበረከት ያለውን ዕውቀት ለማሳየት ነው አንድ ሰው ለእግዚአብሔር የእግዚአብሔርን መሰጠው ዕውቀት ሳይኖረው አያደርግም ምክንያቱም ስለበረከቶች የነናውን ሐሳብ የምናነሳበት አንስር የምንመለከትበት ዋናው ጉዳይ ምንድነው ስለበረከቶች ለማወቅ ነው መጽሐፍ እንዲላል አንደኛ ዜና ምዕራፍ 29 ቁጥር 10 ላይ ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ ዳዊትም አለ አቤቱ ያባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል ክብርም ድልና ግርማ ላንተ ነው አቤቱ መንግስት ያንተ ነው አንተ በሁሉ ላይ ከፍ ከፍ ያለ ራስ ነህ ባለጠግነትና ክብር ካንተ ዘንድ ነው አንተም ሁሉን ተገዛለህ ኃይልና ብርታት በእጅህ ነው ታላቅ ለማድረግ ለሁሉም ኃይል ለመስጠት በእጅህ ነው አሁንም እንግዲህ አምላካችን ሆይ እንገዛልሃለን ለክቡር አምላክ ምስጋና እናቀርባለን ሁሉ ካንተ ዘንድ ነውና ከእጅህ የተቀበልነውን ሰጥተንልሃል ይህን ያህል ችለን ልናቀርብልህ እኔ ማን ነኝ ህዝቤ ማን ነው ይላል እኔ ማን ነኝ ህዝቤ ማን ነው ላንተ ታማኝ ለመሆን እኔ ማን ነኝ ህዝቤ ማን ነው ሁሉም ያንተ ነው ካንተ ነው የተቀበልነው ታላቅ ማድረግ ታናሽ ማድረግ ትችላለህ ምስጋና ይገባሃል አለ ስለዚህ ያለውን ዕውቀት ነው ዳዊት ያሳያል ስለዚህ አንድ ሰው ለእግዚአብሔር በመሰጥበት ጊዜ ስለበረከቶች ያለውን ዕውቀት ያሳያል ስለበረከቶች ያለውን ዕውቀት ያሳያል እኛ ስለበረከቶች ዕውቀት ሊኖረን ይገባል እግዚአብሔር እንዲባርከን እግዚአብሔር እንዲቀድሰን እግዚአብሔር እንዲለውጠን ይህን ማድረግ ከእያንዳንዳችን የሚጠበቅ ነው በሚቀጥለው ክፍለ ጊዜያችን አሳት ለአንዳንድ ሰዎች የማይሰራላቸው ምክንያቶች በሚል ርዕሰ ጉዳይ ነው የምንገናኘው በ11ኛ ቀን ትምህርታችን ላይ የዛሬውን ሐሳብ በዚህ እንቋጫለን በሚቀጥለው ክፍለ ጊዜ እስክንገናኝ ድረስ ፈጣሪ በሰላም ይጠብቀን ለዚህ ዩቲዩብ ቻናል ሁላችሁም የበኩላችሁን አስተዋጽኦ አበርክቱ ላይክ ሼር ኮሜንት አድርጉ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጋችሁ ተከታተሉ ይሄ ጠቃሚ መረጃ እንደሆነ አምናለሁ ሁላችሁም በዚህ ሐሳብ ከጸናችሁ ትባረካላችሁ የማትባረኩበት ምክንያት የለም ሌሎችም ሐሳቦች ወደ እናንተ በየጊዜው ይደርሳሉ እግዚአብሔር ያከብረልን ሻሎም